ባባና ማግራ ምን ልትሰራ እንደመጣች ሲጠይቋት ክህደት እንደሚኖር ይህንንም ፓሪስ በህልሟ እንዳየችና አሁኑኑ ድርድሩን ጥለው እንዲመለሱ ትናገራለች። በቅጽበት አንዱን ትገድለዋለች። ሁለተኛው ግዙፍ ሰውዬ ከኋላዋ መጥቶ ይወረውራታል። እየተፋለሙ ሳለ ሃርለን ይመጣል። ነፍሰ ገዳዩ እሱንም እንደ ኳስ ያነጥረው ጀመር። በያዘውም ብረት ሆዱን ሲወጋው ማግራ እንደምንም ተነስታ ትመታዋለች። አንገቷን አንቆ ሊገድላት ሲል የሆነ ነገር ፈልጋ አይኑ ላይ ትወጋዋለች። ሃርለን ንግስቱን ሲጠብቅ በመሞቱ ደስተኛ እንደሆነ ይናገራል። ሰላም ውድ የጉንዳን ሚዲያ ቤተሰቦች፣ አሁን ደግሞ ሲ ክፍል 14ን ይዤላችሁ መጥቻለሁ። ሲ ክፍል 14 ፓሪስ አስፈሪ ሁኔታ በህልሟ ያሳየን ፊልሙ ይጀምራል። ሃኒዋ ትመጣና ምንድነው ስትላት፣ ፓሪስ እየተጋገመች ተክደናል ማግራን እንዳትሄጂ ባያት አስፈሪ ነው ትላታለች። ሃኒዋ ሄዳለች እኮ ላስቆማትም አልችልም፣ ግን ምንድነው ስትላት፣ በህልሟ እንደታያትና ክህደትና ደም እንደሚኖር ስትገልጽላት፣ ሃኒዋ በፍጥነት ፈረሷን አዘጋጅታ ወደ ድርድር ቦታው ትጋልባለች። ጀነራል ኢዶ ለሬን እሱን እንድትወክለውና ድርድሩ ላይ ችግር እንድትፈጥር ያዛታል። በተጨማሪም ማዕረግ ከሰጣት በኋላ ውስጡ ምን እንዳለ ያልታወቀ ዳቦ ይሰጣታል። ባባቦስ ማግራና ሃርለን ወደ መደራደሪያ ቦታው እየሄዱ ያስመለክተናል። ሃርለን ወንድሙ በመሞቱ ሐዘን ላይ ስለሆነ ብቸኝነት የተሰማው ይመስላል። ነገር ግን ለማግራ ብሎ በመሞቱ እንዳልከፋው ይናገራል። ኮፉን ከቶድ ጋር እየሰለጠነ ቶድ 12 ጊዜ አንገትህ ተቆርጧል ይለዋል። ኮፉን እየገረመው ከመሰንዘሩ በፊት ከሱ ቀድሞ እንዴት እንደሚያውቅ ቶድን ይጠይቀዋል። ይህ የሰውነት ቋንቋ እንደሆነ ይነግረውና አይኑን ጨፍኖ እንዲፋለም ያደርገዋል። የንግስቷ ልዑክ የድርድሩ ቦታ ሲደርሱ ትሪቫንቲንሶች ቀድመው ተገኝተው ነበር። በሚገርም ሁኔታ ከርቀት ሆነው አይነ ስውሮቹ ባንዲራ መለየት ይችሉ ነበር። የሁለቱ ግዛት ኮማንደሮች ተገናኝተው ለሰላም ድርድሩ ለመወያየት እንደመጡ ገልጸው የድርድሩን ቦታ ከመረጡ በኋላ ማንም መሳሪያ ይዞ መግባት ስለማይችል የትሪቫንቲንስ ወታደሮች የንግስቷን ልዑክ ይፈትሻል። የፒንሳ ወታደሮች ደግሞ የትሪቫንቲንሶችን ልዑክ በመፈተሽ ወደ ካምፑ ይሄዳሉ። ሬን የያዘችው ምግብ ሲፈተሽ የደነገጠች ቢሆንም ነገር ግን ምንም ሳይገኝባት ልታልፍ ችላለች። በዚህ ጊዜ ሃኒዋ እየጋለበች ከቦታው ትደርሳለች። ባባና ማግራ ምን ልትሰራ እንደመጣች ሲጠይቋት ክህደት እንደሚኖር ይህንንም ፓሪስ በህልሟ እንዳየችና አሁኑኑ ድርድሩን ጥለው እንዲመለሱ ትናገራለች። ማግራ ይህን ድርድር ጥለው ከሄዱ ጦርነት እንደሚከፈትና ብዙ ሰዎች እንደሚሞቱ ትናገራለች። ባባ መምጣቷ ጥሩ እንደሆነ ነግሯት ከርቀት ሆና እንድትከታተል ይነግራታል። ኮፉን ፈረሱን እያስተካከለ ንግስቷ ትመጣና ማየት በመቻሉ በፍጥነት መጋለብ ስለሚያስችለው ይዟት እንዲሄድ ትጠይቀዋለች። ብዙ ከጋለቡ በኋላ አንድ ቦታ እንደቆሙ ብቸኛ እንደሆነችና ንግስት በመሆኗ ከህዝቧ እንደራቀች ትነግረዋለች። ስለ ተለያዩ ጉዳዮች ከተነጋገሩ በኋላ ማግራ ለካንዚዋ ጥቃት ይቅርታ እንዲጠይቁ ስትነግራቸው እነሱ ምንም ስላላደረጉ ምንም አይነት ይቅርታ እንደማይጠይቁና የሃርለንን ወንድም ሲሰልል እንደገደሉት እንዲሁም አንገቱን እንደላኩለት ስትናገር ሃርለን ከቁጥጥር ውጪ ይሆንና ድብድብ ይጀምራል። ድርድሩ በዚህ መልኩ ይቋረጣል። ኮፉን እየሰለጠነ ያለ ፓሪስ ትመጣና ጥቂት ካወራችሁ በኋላ እንደተቀየረና ንግስቷም ጋር ማሳለፍ እንደጀመረ ትደርስበታለች። ከንግስቷ እንዲጠነቀቅ ስትነግረው እሷ ግልጽ እንደሆነች ተናግሮ ወደ ስልጠናው ይመለሳል። ማግራ ሃርለንን ጦርነት እንደከፈተና የሰላም ድርድሩን ገደል እንደሚከተው ስትናገር ሃርለን ይሄ እኮ ተራ ጭቅጭቅ ነው፣ ትሪቫንቲንሶችም አይሄዱም፣ እንደገና እንገናኛለን። ለእንደዚህ አይነት ነገር አዲስ እንደሆነች ነግሯት ዋናው ድርድር ከጠረጴዛው ውጭ እንደሆነ ተናግሮ ዛሬ ማታ እንደሚገናኙ ይነግራታል። ሬን ከፍተሻ ያሳለፈችውን ዳቦ ስትከፍተው በሚገርም ሁኔታ
ስለት ያለው ጩቤ ከዳቦ ውስጥ ስታወጣ እንመለከታለን። እሱን ይዛም ካምፕ ውስጥ ስትዘዋወር ሃኒዋ ጋር ይገናኛሉ። የንጉሳውያን ቤተሰብ መሆኗን ለምን እንዳልነገረቻት ስጠይቃት እሷም ያወቀችው በቅርቡ እንደሆነ ተናገራለች። ሁለቱም ፍልሚያውን እንደማይፈልጉት ይናገራሉ። ዋናው ድርድር ከጠረጴዛው ውጪ ተጀምሯል። ሃርለን የህፃን ስራ መስራቱን እንዲሁም ካንዚዋን እንዳላጠቆ አምኖ ማግራ ደግሞ ንግስቷ ከዚህ በኋላ እንደ ንግስት እንደማትቀጥል ተናግራ ይቅርታ መጠየቅ እንዳለባቸው ይስማማሉ። በቀጣይ ደግሞ ፔንሳ ውስጥ ንግስቷና ኩፉን ራት ከተመገቡ በኋላ በፈረስ ስላዝናናት ውለታን ለመልስ ብላ ሐሺሽ እንዲወስድ ታደርግና በመጨረሻ ግንኙነት ያደርጋሉ። የጠረጴዛው ድርድር እንደገና ይጀመርና ትሪቫንቲንሶች ባያደርጉትም ለሰላም ሲሉ ይቅርታ ይጠይቃሉ። የንግስቷ ልዑክ ደግሞ ድንበሩን እንደሚያከብሩ ይስማማሉ። ንግስቷ አይናማዎችን መቀበል እንደጀመረች እንደሰሙና ይህንንም ማቆም እንዳለባቸው ትሪቫንቲንሶች ተናግረው ይሰነባበታሉ። ሬን ለሃኒዋ የዛሬው ስምምነት የውሸት እንደሆነ ትነግራታለች። ከውሸት በላይ ትንሽ እውነት እንደሚበልጥ እንዲሁም ማንም ሰው ጦርነት እንደማይፈልግ ስትነግራት ጩቤውን ትሰጣታለች። ሁሉም በተኙበት ባባ የሆነ ድምፅ ሰምቶ ሲነሳ ሰርጎ ገቦች ጥበቃዎቹን ጥለው ሲገቡ ያገኛቸዋል። ባባ ሁሉም እንዲነቃ እየጮኸ ይናገራል። ነገር ግን የትሪቫንቲንሶች ልዑክ ባለመንቃታቸው ሰርጎ ገቦቹ ይገድሏቸዋል። ባባ ቮስ ድምፃቸውን ሰምቶ ወደዚያው ሲሄድ ሙተው ያገኛቸዋል። በዚህ ጊዜ ሬን ስትመጣ ባባ ቮስ ጩቤ ይዞ ታየዋለች። እሱ የገደላቸው መስሏት ሃኒዋን ካድሽኝ ተጠቀምሽብኝ ትላታለች። ሃኒዋ የእነሱ ሥራ እንዳልሆነ ብትናገርም ጥላት ትሄዳለች። ማግራ ባባ የገደለውን ሰርጎ ገብ ስትመለከት በሚገርም ሁኔታ የፓያን ምልክት ታገኛለች። ንግሥቷ እንደላከቻቸው ትረዳለች። ምክንያቱም ንግሥቷ ጦርነት ስለምትፈልግ። ማግራ ወደ ፔንሳ እንደተመለሰች ንግሥቷ ምግብ እየበላች ታገኛታለች። ጉዞ እንዴት እንደነበር ስትጠይቃት በንዴት ምግቡን በታትናባት ትሄዳለች። ሬን እንደደረሰች ለአለቃዋ ክህደት እንደተፈጸመና የመራውም ባባ ቮስ እንደነበር ትነግረዋለች። ሁሉም ሞተው እንዴት እሷ ብቻ እንደተረፈች ሲጠይቃት በጣም ከባዱን ፐዝል በሰከንዶች ውስጥ ሰርታ በመጨረስ እናም ማየት እንደምትችል ትነግረዋለች። ንግሥቷ ተደራዳሪ ልዑኩ ሳይሳካለት እንደመጣ ገልጻ አሁን አንድ አማራጭ እንደቀረ እሱም ጦርነት እንደሆነ ትናገራለች። ማግራ አንድ መታየት ያለበት አስቸኳይ ጉዳይ እንዳለ ገልጻ ወታደሮቹ ንግሥቷን እንደማይታዘዙ ስትናገር ንግሥቷ እየተኩራራች ወታደሮቼማ እኔ ያልኳቸውን ነው የሚያደርጉት፣ የኔ ናቸው ስትል አንድ አስፈሪ ድምፅ እንደተሳሳተችና ወታደሮቹም የሱ ሰራዊት እንደሆኑ ይናገራል። ይህን ያለው ጀነራል ተማክቴጁን ነበር። ንግሥቷ እሱ መሆኑን ስታውቅ እያስገረማት አምላኮቹ እንደመለሱት ስትቀበጣጥር ጀነራሉ እንድታቆም ተናግሮ ካንዚዋን ያወደመችው ሕዝቡንም የጨረሰችው እሱንም ልትገድለው የነበረችው እሷ እንደሆነች ሲናገር ንግሥቷ ውሸት እየተናገረ እንደሆነ በጩኸት ገልጻ እንዲያስሩት ስታዝ የሚሰማት ታጣለች። ሁሉም ወታደሮች ከጀነራል ተማክቲጁን ኋላ ይቆማሉ። ጀነራሉ ንግሥቷን በተለያዩ ወንጀሎች ተጠያቂ ሲያደርጋት ካፒቴን ጎሴፍ ይህ ከፍተኛ ወንጀል እንደሆነ ሲናገር ንግሥቷ ተነስታ ማግራን ይህ ሁሉ ውሸት መሆኑን እንድትነግራቸው ስትጠይቃት ማግራም እየተነሳች ይህ ሁሉ ውሸት ሳይሆን እውነት እንደሆነ ትናገራለች። ንግሥቷ ሲጨንቃት የፔንሳን ሰራዊት መሪ ካፒቴን ጎሴፍን ሁሉንም ሰው እንዲያስር ትነግረዋለች። በዚህ ጊዜ ሃርለን እየተነሳ ያ እንደማይሆንና የፔንሳ ሰራዊት ደግሞ ከማግራ ጎን እንደሆነ ይናገራል። በዚህ ጊዜ ንግሥቷ ትጮኻለች። ተማክቲጁን ለፓርላማው ጦርነቱ እንደማይቀርና በዚች ውሸታምና ገዳይ ንግሥት እንመራለን ወይንስ ለእውነተኛዋ ንግሥት እንፋለማለን? ለንግሥት ማግራ የንግሥቷ ወንጀሎች ፍርዱ ሞት እንደሆነ ገልጾ አሁን የገቡበትም ጦርነት የጦር ጀነራሎቹን ሥልጣን ተጋፍታ
ራሷ ብቻዋን ፈልጋው ይገባችበት መሆኑን እየተናገረ የሞት ፍርዱን አንገቷን በመቁረጥ ላቀላጥፈው ጎራዲውን ሲያነሳ ፓሪስ ጮሃ ቆይ ትላለች። አዲስ ልጅ እርጉዝ እንደሆነች እንደሚሰማትና ልጁ ያለ ጥፋቱ መሞት እንደሌለበት ስትናገር ጀነራሉ የሞት ፍርዱን ያራዝመዋል። ንግስቷ እየጮኸች ሁለት ጊዜ ልትገድለኝ ሞከርክ መልሼ ንግስት ሆናለሁ ትለዋለች። ማግራ ሲቢዝ ወደ እስር ቤት ከመትሄድ እዚሁ ቤተ መንግስቱ ውስጥ በጥብቅ እየተጠበቀች ብትቆይ እንደሚሻል ተናገራለች። በዚህ ጊዜ አስገራሚ ጆሮ ያላት ማግራ ከብዙ ኪሎ ሜትር ርቀት እየመጡ ያሉትን ሰራዊቶች መስማት ቻለች። ዊድቬልንም እንደተቆጣጠሩ ይረዳሉ። በቀጣዩ ትዕይንት ጀነራል ኢዶቮስ ሬን ማየት በመቻሏ ቀድመው እንደደረሱና ዊድቬልን አንድም ወታደር ሳያጡ እንደተቆጣጠሯት ይናገራል። ሬን ማየት መቻሏን ትሪያንግሉ እንዳያውቁባት ስትነግረው እንደ ልጁ እንደሚያያትና ሁሌም እንደሚጠብቃት ይናገራል። ወደ ፒንሳ ስንመለስ ትሪቫንቴንሶቹ ቀድመው በመምጣታቸው በፍጥነት መዘጋጀት እንዳለባቸው እየተነጋገሩ ኮፉንና ሃኒዋ አብረው እንደሚዋጉ ሲናገሩ ባባና ማግራ አይሆነም ይላሉ። ቅሉ ሰሚ አላገኙ። ጀነራል ኢዶቮስ አንድ ቅጥር ነፍሰ ገዳይ ይጠራና ስራ እንዲሰራለት ከፍሎ ይልከዋል። ወደ ፒንሳ ስንመለስ ኮፉን ሲቢዝ ጋር ሂዶ እንደሸወደችው ይነግራታል። ልጁ የሱ እንደሆነ ነግራው ከፈለገ እንዲገርላት ትፈቅድለታለች። ሐሳቡ ቢኖረውም ያን ማድረግ አልቻለም። ልጁ የሱ መሆኑን መናገር እንዳለበት ስትነግረው ልጅ የለኝም ብሏት ይወጣል። ማግራ ትጥቋን አዘጋጅታ ወደ ጦርነቱ ልትሄድ ስትል ጀነራል ተማክቴጁን እሷ ያን እንድታደርግ እንደማይፈቅድ ይልቁኑ ሰራዊቱን አነቃቅታ እንድትሸኝ ሐሳብ ያቀርባል። ማግራ ወደ ወታደሮቹ ሂዳ ምን ማለት እንዳለባት ስላላወቀች ሃርለንን ትጠይቀዋለች። ምንም ሊነግራት እንደማይችልና ስለጠየቀችው ግን ያመሰግናታል። ማግራ በወታደሮቹ መሃል በማለፍ ሁሉንም ያስገረመና ያነቃቃ ንግግር ታደርጋለች። ለባባቦስም ልጆቿንና ራሱን በሰላም ይዞ እንዲመለስ አቅፋ ትነግረዋለች። ፓሪስም ተመሳሳይ ስትነግረው ወንድሙን ኢዶቮስ እንደማይገድልና ለእስከዛሬው ላደረገችለት አመስግኗት አንድ ነገር አድርግልኝ ብሎ ወደ ጦርነቱ ጉዞውን ይጀምራል። ሁሉም ወታደር ከፔንሳ ከተማ እየወጣ ነበር። ፓሪስ ከቶድ ጋር በሌላ አቅጣጫ ጉዞ ትጀምራለች። ነፍሰ ገዳዩ ሁሉንም ጠባቂዎች በመግደል ማግራ ክፍል ደርሰው ነበር። ማግራም ተዘጋጅታ እየጠበቀች ስለነበር ባልና ሚስት ከአንድ ዛፍ ይቀዳል እንደሚባለው በቅጽበት አንዱን ትገድለዋለች። ሁለተኛው ግዙፍ ሰውዬ ከኋላዋ መጥቶ ይወረውራታል። እየተፋለሙ ሳለ ሃርለን ይመጣል። ነፍሰ ገዳዩ እሱንም እንደ ኳስ ያነጥረው ጀመር። በያዘውም ብረት ሆዱን ሲወጋው ማግራ እንደምንም ተነስታ ትመታዋለች። አንገቷን አንቆ ሊገድላት ሲል የሆነ ነገር ፈልጋ አይኑ ላይ ትወጋዋለች። ሃርለን ንግስቱን ሲጠብቅ በመሞቱ ደስተኛ እንደሆነ ይናገራል። አቅፋውም ጠባቂዎቹን ስትጠራ ሁሉም በገዳዮቹ ተጥለው ነበር። በቀጣዩ ምልከታ ወደ ጦርነቱ ቦታው ይወስደናል። በሚያስደነግጥ ሁኔታ ግን ትሪቫንቲንሶች በጣም ብዙ እናም ከጠበቁት በላይ ፈጥነው እንደደረሱ ይረዳሉ። ሃኒዋ ጦርነቱን ለማስቆም ወደ ሬን ትሄድና ንግስቷ መታሰሯን ተናግራ ጦርነቱ እንዲቆም እንድታደርግ ስትነግራት ሬን እንደረፈደ እየነገረቻት ትሪቫንቲንሶች ጥቃት ይጀምራሉ። ሬን ለሃኒዋ ፈጥና እንድትመለስ እየነገረቻት ጋሻ ትሰጣታለች። የቀስት መዓት እንደ ዝናብ ሲመጣ ሃኒዋ በሩጫ ስትመለስ ክፍል 14 እዚህ ላይ ይጠናቀቃል። ከጉንዳን ሚዲያ ነው። ሰብስክራይብ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ።